Selam ዴት ዩ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ከታች Subscribe የምትለዋን በመንካት ቤተሰብ ሁኑኝ እላለሁ። አዲስ ዘፈን ወጥቷል እንዳያችሁት ከርሱ እንደተመለከታችሁት ሚክ ዋን አቤት አቤት የተሰኘውን ዘፈኑን ለቆልናል። እንግዲህ ብዙም አናወራም። ከትላንት ወዲያ መሰለኝ የተለቀቀው አንድ ቀን ያ ዋን ዴይ አጎ ይላል ዩቲዩብ ቻናሉ ላይ። እስቲ ተወዳጅ እየሆነለት ነው፣ የተሻለ ክሊፕ እንደሰራ ተስፋ እናደርጋለን። አብረን ወደ ክሊፑ እንግባ። ምን ነው ሸዋ? አጀማመሩ ደስ ይላል። ማለት የሆነ ነገሩ አይደል ይስባል። የሆነ ለየት ያለ ክሊፕ ይዞ ለመምጣት የሞከረ ይመስለኛል። አቤት አቤት ጥራቱ ምኑ ደስ ይላል። ደግሞ ሮልስ ሮይስ ነው ያየሁት። እስቲ ቆይ አንዴ ይቅርታ፣ ወደኋላ ስለመለስኩባችሁ ይቅርታ። ሮልስ ሮይስ በጣም የሚገርም ቆንጆ ጥራት። አርቲስት አወቃችሁት? ብሌን ማሞ ነች መሰለኝ አይደል? አዎ ካልተሳሳትኩ ብሌን ማሞ መሰለች። ጠፍታለች ብዙ ድራማዎች ላይ አይደል? አሁን ከየት እንዳገኛቱላ። አቤት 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 የሷስ ውበት ከተማው ያራዶች ቤት ጉዱን በሷ ውበት ወት ያስተጋባል የገደል ማሜቱ እሷን ብዬ ጮኩኝ የታለች ልጅቱ ንጠው ነጠው ለይት አይሆን ከአሬራ መከንከኔን አውቁ ጠፋ የሚያወራ ድኙና ጭሱልኝ በሽታ መስሏቸው እሷ እንዳመመችኝ ማን በነግ ግጥሙ አንደኛ ነው። በቪዲዮ አይታማም። በቪዲዮ በጣም በጣም የሚገርም ይመስለኛል። ውጭ ሌላ ሰው ነው መሰለኝ፣ አሚን እዛው የውጭ ፕሮዳክሽኖች ናቸው መሰለኝ የሚሰሩለት። በጣም ከኤዲቲንጉ ጀምሮ ሎኬሽን ሮልስ ሮይሷ እንዳለችው ነው። የሚገርም ክሊፕ ነው በጣም እኔ ወድጄዋለሁ። ባይ ዘ ወይ ገራቸው እንዴት ያደርጉታል የሆድን ህመም ማጨድ አይገባበት በእጅ አይታረም ጫካውን አልፈላ ከድኑ ዘልቄ አውሬ ቢያጓራብኝ ድንቅ አይደለ ብርቄ ሰውን ጉድ ያስባል ዋንቺ ስር መውደቄ ቀረቢ ከጎኔ እንደ ግርማ ሞገስ እንጀራ ሚያላየን መችላልናንስ ያንቺ ሱዴ ክፉኛ ከባድ ነው አንቺን ብቻ ሌትቀን የምለው አቤት አቤት ባንቺ ስንቱን አየው አቤት አቤት ብዙ ተሰቃየው። ምንም የሆነ የሚደብር ነገር የለውም። እኔ እስካሁን አሁን ሉክ አንደኛው ደቂቃ ከ49 ሰከንድ ላይ ነኝ ያለሁት፣ ግን የሚደብር ነገር እስካሁን አላገኘሁበትም። ከጫፍ እስከ ጫፍ ከቀረጻ ከዜማ ከግጥም ጀምሮ ማለት ነው። እኔ እንጃ እናንተ ያያችሁ ነገር ካለ ኮመንት ላይ አስቀምጡልኝ ማለት ነው። አቤት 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 መውደድ አቤት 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 ፍቅር አቤት አቤት የስሜት ጌታ የልቤ ባለቤት የምወዳት ልጅ አርግልኝ ጎረቤት። ማሲንቆ ፓርት አንድ ይቅርታ፣ ከማሲንቆ ፓርት ከገባበት ጀምሮ እንደ አዲስ ልስማው። በጣም ነው ደስ የሚለው። ላይክ እነዚህ ውጭ ሀገሮች ሶሎ በጊታር በኪቦርድ ይገባሉ፣ የኛዎቹ በጣም ደስ የሚለኝ በማሲንቆ በክራር። ስሙት አሁን የማሲንቆን ፓርት
Datilece hareketin göre bit. Yeah. Tabi. Yeah. Mik. Onca klip çok güzel bir. Fidelele yacho, mulher um funkado, eu sempre te leio nacho. Tava até a Utesa, mata bisse lebem. Le big up on fucker, malta tá itasserum. Que já um ante fé. Mulu negaru, a dismas lo yeta yino. Like, zimana colocation le selet serrai hun. Ndesen dona liga banyal chalim gen, mille bala acho. Trasen yada nekacho, meteus negar ad larlem. Likende zama, no tam, bicha ankatel. Abet abet banchi sentunayo. Yun. Abet abet jacketu mezo kezefenu ga and lay lezefenu sil ni yasarro ma Sitara shabit. የተወሰነ ነገር አቃቂራ ወጥተ ሊሆን ይችላል ግን ይሄን ኒንጃ እኔ ያላየሁት አንግል ካለ እናንተ ኮሜንት ላይ አስቀምጡልኝ ግን በጣም በቃ የተመቸኝ ሙዚቃ ነው ድጆዋል ጥራት አንደኛ ምን ትልታላችሁ አንደኛ እኔ በጣም ነው ወደድኩት ምንም አቃቂር አላውጣውለትም ግን ይሄንን ቪዲዮ ሙሉ ለማየት የምትፈልጉ ከምን ነው ሸዋ ቲዩብ ላይ ማለት ነው ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ የገባችሁ ሙሉ ሙዚቃውን አይትችላላችሁ ለራሳችሁ ማለት ነው ከዛ ወይም ደሞ ያላውጣው አቃቂር ካለ ይሄ መስተካከል ነበርበት ወይ መሻሻል ነበርበት የምትሉት እናንተ ያያችሁት ፓርት ካለ ኮሜንት ላይ የገባችሁ አስቀምጡልኝ ግን ለኔ አንደኛ አንደኛ ክሊፕ እና ሙዚቃ ነው በጣም ዘፈኑ ተመችቶኛል ይገርማል አንድም ስተት የሆነ ደካማ ጎን ነው ብዬ ማውጣው ነገር አጣው ምክንያቱም ክሊፑ ውጭ ቢሰራም ሀበሻይነትን ለመግለጽ የሞከሩበት መንገድ በጣም ወድጃለሁ ያስናቀች ወርቁን ያስገባሉ ብሌን ማሞ አለባበሷ ላይ ያገርኛ ጥለት ያላቸው ነጠላዎችን አድርጋለች ደስ ይላል እና የዛሬ ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ አዳዲስ ነገር ይዤ ለመቅረብ ቶሎ ለመቅረብ ሞክራለሁ ማለት ነው እስክንገናኝ ድረስ ግን ይሄንን ቪዲዮ አቤት አቤት የሚለውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እሱን እያያችሁ ጠብቁኝ ማለት ነው መልካም ጊዜ ይሁንላችሁ
I read. Yeah. Meek.